ክፋት ይነቀላል ሰላም ይተከላል አዎ ሰላም ለሰላማውያን እግዚአብሔርን ለሚወዱ ለደጋጎች ለየዋዎቹ ይመጣል ክፋትን የሚያደርጉና ክፋት ደግሞ ላይመለሱ ይደመሰሳሉ ምክንያቱም ለእሱ ያልተሰጠው ልብስ ለመልበስ የሚጓጓ በሌብነት የሚኖር አመፀኛ ቀማኛ ትግሉን በመጥፎ አካሄድ ያደረገ የሌለውን ሀብት የሚመጽ የሚመኝ ቀረጽ የሚቀበል ክፋትን መስራትና መናገር የሚያዘወትር መጥፎ ነገርን ለመስራት የሚራቀቁትን ሰዎች የሚከተል ገንዘቡን ባራጣ የሚያበድር ከሰው ይህን አስፈጽምልሃለሁ እያለ ጉቦ የሚቀበል እነዚህን ሁሉ የመሳሰሉትን የሚያደርጉት ይጠፋሉ የክፋት አበጋዞችና መልክተኞች ስለሆኑ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች በመለው ዓለም የምትገኙ እህት ወንድሞች በሙሉ በልውል እግዚአብሔር ስም እንደምንሰነበታችሁ እንዴት ናችሁ ሁሉ ሰላም ስራ ኑሮ ጤና ባላችሁበት ሁሉ መልካም ነው እግዚአብሔር አምላክ ከሁላችን ጋር ይሁን ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋህዶን እግዚአብሔር ይጠብቅልን በሀገራችን ያለውን ሁከት መገዳደል መሞት እርብሻ ሰላም ማጣት ችግርን ሁሉ አስወግዶ ሰላማዊው አምላክ እግዚአብሔር ከሰላሙ ዘመን ያደርሰን ዘንድ መልካም ፈቃዱ ይሁንልን በተለያየ ዓለም ሁናችሁ እየተከታተላችሁኝ የምትገኙ እህት ወንድሞች በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛር ለተሰኘው ዩትዩብ ቻናል አዲስ የሆናችሁት ወንድሞች ሰብስክራይብ በማድረግ ቤተሰቡ ነው ለሌሎች እህት ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትትና ጠይቃችኋለሁ ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልቨረድ ፈጠነ ነኝ በተለያየ የበረከት ስራ እየተሳተፋችሁ ያላችሁት ወንድሞቼ እግዚአብሔር ያክብርልኝ እያልኩ አሁንም መሳተፍ ትችላላችሁ የተለመደ ቦታ ላይ አድራሻ አስቀምጥላችኋለሁ ያው ከአሁን በፊት የነበሩትን የተዘጋጁትን ቃል ከናል አሁን ላይ የተገዙ እቃዎች አሉ እነሱን ደግሞ ወደሚያስፈልጋቸው ቦታዎች ለማድረስ ትንሽ መንገድ ዝግ ነው ያለውበት አካባቢ እግዚአብሔር መልካም ፈቃድ ሆኖ እንደተከፈተ በዚህ ሁለት ሶስት ቀን ይከፈታል ወደ ቦታው ይደርሳል ማለት ነው እናንተ የምታደርጉት ነገር ሁሉ መልካም የሆነና ደግ የሆነ ቦታ ላይ ነው የሚደርስላችሁ ዋጋችሁ በምድርም በሰማይም አይቀርባችሁም እናም ዛሬ ክፋት ይነቀላል ሰላም ይተከላል በሚል ርስ መጥቻለሁ ከቪዲዮ ጋር አብራችሁን ቆዩ ለሁሉም እንዲዳረስ ታጋሩልኝ ዘንድ በእውነት በድጋሚ በትትና ጠይቃችኋለሁ ክፋት ይነቀላል ሰላም ይተከላል አዎ ክፋት ይነቀላል አሁን ያለንበት ጊዜ የክፋት ጊዜ ነው የአመፅ ጊዜ የጦርነት ጊዜ ነው አዲያ ክፋት የሚነቀለው ከዓለም ነው ሰላም የሚመጣውም ለዓለም ነው ዓለም በየትኛውም ቦታ በየትኛውም አህጉር በየትኛውም ክፍል ሰላም የላትም በክፋት ተውጣለች የጨለማ በርኖስ ለሃይዋን ተጭኗታል በጣም ድቅድቅ በሆነ ጨለማ ሰላምና ብርሃን በሌለበት ህይወት ውስጥ ነው የምንኖረው አዎ ለምን ቢባል? መቸም የኦርቶዶክሳዊት ተዋህዶ ሃይማኖት ተከታይ የሆናችሁ እህት ወንድሞች ደስ ሊላችሁ ይገባል ለምን ብትሉ ይህን ዘመን ሳይመጣ ይህን ዘመን የምትነግረን ቤተ ክርስቲያንና ቅዱስ መጽሐፍ ስላለን። ይህን ዘመን ሳይመጣ ገና ሳይኖር ከሺ ከሁለት ሺ ከአራት እና ከሰባት ዓመት በፊት በነበሩ መጽሐፍት ሳይቀር የተሰደረ የተቀመጠልን ስለሆነ ይህ ደግሞ የተቀመጠው ለምንድን ነው ካላችሁኝ ለእኛ ለምናምነው እንድንጸና እንድንበረታ ጊዜውን ጠብቀን ስንደርስበት እንዳንሸበር በሃይማኖት እንዳንዋጥት እንዳንፈራ ምንታዊ በልባችን እንዳይገባ እንድንጸና እግዚአብሔር በነቢያቱ ላይ በመጽሐፍቱ ላይ እኛን የሚያስተምርበትን መንገድ በደንብ አድርጎ አዘጋጀልን እግዚአብሔር በእውነት የአባቶቻችን አምላክ ከእናቱ ከእግዚትረ ማርያም ጋር ዛሬም ዞትርም የተመሰገነ ይሁን ክፋት ይነቀላል ሰላምም ይተከላል አዎ አለም። ህዝቡ በህዝቡ ላይ ተነስቷል መንግስት በመንግስት ላይ ተነስቷል ሰው ራሱ ከራሱ ጋር ተጣልቶ በራሱ ላይ አመፀኛ ሆኖ ተነስቷል ማንም ከራሱ ጋር የሚግባባ የለም ባይሆን የሌላኛውን ኃጢአት እየጠቆመ እየተጽናና የሚመስለው ከንቱ አሸዋ ላይ የቆመ እንጂ ከራሱ ጋር የተስማማ ሃይማኖቱ ከምግባሩ ጋር እየተተካከለለት አንድ የሆነለት የለም ስለዚህ አዎ የክፋት ዘመን ስለሆነ የሽብር የውከት እኛን እንደሚበጠብጠን ሰውነታችንን እንደሚፈትነን በጎ ልናደርግ ስንል ብዙ በከራን የሚያመጡ ሰዎችና ከበጎነት ይልቅ ወደ ክፋት የሚመሩን ሰዎች በፊታችን እንደሚቆሙ በቀይ በግራ ፈተና እንደሚመጣብን ተነግሮናል ስለዚህ ልንጸና ይገባል ሰላም የሚመጠው ሰላማዊ ለሆነ ህዝብ ነው ሁሌ የምነግራችሁ ነገር አለ አሁን ለምሳሌ ጦርነት አለ ይገጠማል ፋኖም እየገጠመ ነው የመንግስት አካልም እየገጠመ ነው ምንሻውም እየገጠመ ነው መከላከያውም እየገጠመ ነው አድባብተናውም እየገጠመ ነው ሌላውም እየገጠመ ነው የሁላ ጦርነት ነው ነፃ ለማውጣት ለህዝባቸው ለመሞት ከባርነት ራሳቸውንና ህዝባቸውን ነፃ ለማውጣት የወጡ አርበኞች ወንድሞች አሉ ሁለት ረገጥ የሆኑ ከቦታ ቦታ ነገር የሚያመላልሱ እርጥብ አቃጣዮች አሉ ውሉንም መሰረቱንም የማያውቁት ሆ ሲባል ሆ የሚሉ በተነዱበት የሚነዱ አሉ እንግዲህ በዚህ መንገድ ነው አሁን ያለንበት አሁን ሰላም ለሁሉም ማለም ያስፈልጋል በጦርነት ሰላም አይመጣም ነገር ግን ጦርነት አስፈላጊ በሆነበት ጊዜ ይደረጋል ለምን ይባል ይህ በመጽሐፍ ቅዱስ የተገለጸ ስለሆነ አዎ ጦርነት ሃይማኖት የሚያስክድ ሚስት የሚቀማ ርስት ጉልት የሚቀማ መንግስት በመጣ ጊዜ ሃይማኖታቸውን እንዳይክዱ ሚስቶቻቸውን እንዳይቀሙ የሁሉ መከራ እንዳይደርስባቸው ለሃይማኖታቸው ለትዳራቸው ሲሉ ይዋደቃሉ ይህም ራስን ማዳን ስለሆነ የሚታገሉት ከወራሪ ጋር ነው የሚታገሉት ክፉ ከሚያደርግ ክፋትን ከለበሰ ጋር ስለሆነ በዘው ልክ ደግሞ ክፋትን የሚያደርጉ ክፋትን የሚያደርጉ ይመጡባቸዋል እኛ ከእናንተ ጋር ነን እያሉ ባፋቸው እየሸነገሉ በልባቸው ክፋትን የሚመክሩ በኑሮም ክፋትን ከሚያደርጉት ጋራ የሚተባበሩ ንጹሃንን እያሳደኑ የሚያስገድሉ ክፎች አሉ። እናም ክፋት ይነቅላል ማለት ክፋትን የሚያደርጉትና የሚሰሩት ሰዎች እነቅላሉ ይህም ማለት ክፋትን የሚያሰራው አጋንንት ይታሰራል ወደ በርባኖስ ወደ ነበረበት ወደ ጥልቁ ይወረወራል የሚወረወረው ደግሞ ወደ ጥልቁ በሚወረውሩ ስልጣን እግዚአብሔር በተሰጣቸው ቅዱሳን አባቶቻችን እንጂ እንደውኛለንላችሁ እያሉ የአጋንንት ወዳጆች በሆኑት አይደለም ለዚህም በምድር ላይ ታይቶ የማይታወቅ ቁጣ መዓት ይታያል አሁን ከምናየው አሁን ከምንሰበው በላይ ገና መከራ አለብን ምክንያቱም ከጥቂቶች በቀር የሚተርፍ ስለለለ ያቺ ሰላም የሚተከልባትና ሰላማዊ የምትሆነዋ ቀን ሰላምን ለሚፈልጉትና ለሚገፉት ለቅዱሳን ለደጋጎቹ ናት እንጂ ለብልጦቹ አይደሉም በአፋቸው አምነው በልባቸው ለከዱት ቀን አትደርስም ምክንያቱም ቀን ከመምጣቷ በፊት ያለ ማጭድ ያጭዳቸዋል ያለ ጅራፍ ይገርፋቸዋል ባለ ወንፊት ይነፋሉ አሰር ገሰስ ስለሆኑ ወደ ሰዓት ይጣላሉ ማለት ነው ስለዚህ ወንጠፍታለ ማበጠሪያ አሰር ገሰሱን መለያ በዚያ መንገድ ተመዝኖ የሚያልፈው ደግሞ ሃይማኖት ያለው ነው እንጂ ከገሌ ወገን የሆነ የገሌ ብሔር የሆነ ነጭ የሆነ ቀይ የሆነ በዚህ ቦታ የወደ በዚህ ቦታ የወረደ አልተባለም የተባለው ሃይማኖቱን ከምግባሩ ጋር ያስማማ እግዚአብሔርን የሚፈራ ጽኑ ሰውን ወዳጅ የሆነ ሰው እግዚአብሔር ስለሚወደው ያተርፈዋል እሱንም ዘመዶቹንም ይጠብቅለታል ዛሬ ክፋትን የሚያደርጉ አሁንም የሚነቀሉ የክፋት ተባባሪዎች የክፋት ጭፍራዎች አለማችን ወረውታል ህዝቡን አባልተው ሰላም የሚያገኙ የሚረኩ የንጹሐን አንደም ሲፈስ እፎይ የሚሉ ክፉዎች የክፋት አባቶች ዲያብሎስን የሚመስሉ የዲያብሎስ ልጆች እንዳይመለሱ ራሱ ዲያብሎስ ልባቸውን ያጸናባቸው ያደነደነባቸው እንደ ፈርዖን እንደ ናቡከደነጾር ልባቸው እንዲደነድድ ያደረገባቸው ክፉዎች አሉ ታዲያ እነሱ ንጹሐን ሲሞቱ እፎይ ነው የሚሉት አይጸጸቱም የሚከፋቸው ስልጣናቸው ሲነካ ምስጢራቸው ሲወጣባቸው እውነቱ ሲገለጥባቸው አዎ ይከፋቸዋል የዛን ጊዜ ይሰማቸዋል ይነሳሉ ይነቃሉ ከዛ ውጭ ንጹሐን ሲሞቱ ሰላም ነው የሚሰማቸው ለምን ቢባል አባታቸውን ዲያብሎስን በግብር ስለሚመስሉት ታዳ ይነን ክፋትን የሚወዱትንና ክፋትን የሚያደርጉትን የሚረግጥ የሚያደቅ አንበሳ ይነሳል አንበሳው የአንበሳ ልጅ ነው ሀያል የሀያል ልጅ እንዲባል ከደጋግ አባቶቹ በዘርም ከደጋግ ቅዱሳን ኢትዮጵያውያን ወገን የሆነ ደግ ንጉስ ይመጣል ይሄ ንጉስም መካከለኛ ወጣት ነው ታዲያ መጣጡስ እንዴት ነው ካላችሁኝ የሚመጠውማ እውነትን አይቶ ሊፈርድ ለተራቆቱት ሊደርስላቸው የተበታተኑትን ሊሰበስባቸው ሰላም የለም ብለው ተስፋ የቆረጡትን ሰላም ሊሰጣቸው ሊያጸናቸው በሃይማኖት የተራቆቱትን ጽኑ ሃይማኖት እንዲኖራቸው ሊያደርግ ከእግዚአብሔር ጋር አዎ ሊያስታርቅ ምድርንም ሰላም ሊያደርግ ሰላም የነሱትን አጋንንትና ሰፍረውባቸው የነበሩትን ሁሉ ሊያጸዳ ይመጣል ይህንንም የሚያደርገው እግዚአብሔር ነው እግዚአብሔር ደግሞ የተናገረውን አያስቀርም የማያደርገውንም ፈጽሞ አይናገርም ታዳ ከዚች ቀንና ሰላም ከሆነችው ከደጊቱ ቀን ሰላማውያን ጳጳሳት እግዚአብሔርም የሚፈሩ በቡራቄ የሚያትረፈርፉን ቡራቄና ጸጋ መንፈስ ቅዱስ የሞላላቸውን አባቶችም የሚያዩት የተመረጡት ናቸው ታዳ ምንድን ነው ገንዘብ ሲኖራችኋው ባረጣ አታባድሩ በስልጣን ላይነን ያለ ብትሉ ስልጣንም ይወርቃል ቤትም ገንዘብም ይጠፋል ሃይማኖት ከመግባር ገር ግን የያዘ ሰው እስራኤላውያንን በምድረ በዳ ከሰማይ አመና ወርዶ እንደመገበ እናንተ ለመትረፍ ስትፈልጉና ወደ እግዚአብሔር መንገድ የምንሄደውስ እንዴት ነው ካላችሁኝ አዎ ሃይማኖትን ከምግባር ጋር እሚያዝ እንጂ መግቦት ግብሩ የሆነው እግዚአብሔር ይመግበናል ምክንያቱም በብልጠት ገንዘብ ብናከማች ቄቂ ለርሱ ይዘግብ ለባይድ ይላል መጽሐፍ ይህንን አምላካችን ኢየሱስ ክርስቶስ ነው የተናገረው ምን ማለት ነው ገንዘቡን ለራሱ የነፈገ ለጥላቱ ያከማቻል ከአጠገብ ያለው ሰው እየተራፈ አንተ ያመት ልብስ የአመት ጉርስ ኑሮህ እዛ የተረፈ ነገር ኑሮ ደግሞ ካጠገብ ያለ ሰው እየተራብ አንተ ብትቆጥብ እመነኝ የተወለደ ስጋ የወለድከው ልጅ ገንዘብህን አይበለውም አይጠቀምበትም ይልቁንስ ባዳ የምትፈረውና የምትጠለው ይወርብሃል ይወርስብሃል እንጂ ይህንንም በዘመናችንም ልብ ካልነው አይተናል በቅዱሱ መጽሐፍም ብዙ ታሪክ ላይ አስተውለን ካየነው መረዳት መገንዘብና ማወቅ ልብ ማለት እንችላለን ክፋት ይነቀላል ሰላም ይተከላል አዎ እንደዮቭ ያሉ በሀብታቸው ያወቁበት አዎ የክፉ ቀን አልፎላቸው ያጋንንትን ፈተና ድል አድርገው የድልን አክሊል እግዚአብሔር አምላክ በሕይወት እያሉ አሳይቷቸው ጸጋቸውንና ክብራቸውን በመንፈስ ቅዱስ እያዩ እየተገለጸላቸው በኋላም ሰላም ወደሚያገኙበት ዲካም ጉስቁልና መበሳጨት መውጣት መውረድ ወደሌለባት ሰማያዊቱ አለም ሲሄዱም አሁን በገነት ኋላ በመንግስት ሰማያት ያርፋሉ ክፋትን የሚያደርጉት ደግሞ ምን ይሆናሉ ካልከኝ ክፋትን የሚያደርጉትና የሚተባበሩት ዘራቸው ከላይኛው ጫፍ እስከ ስረኛው ስር ድረስ ይነቀላል በሰዓት ይቀጠላል በሰማይም በገሃነመ መእሳት ፍሉ በማያንቀላፋ እሳቱ በማይጠፋ እትሆን ይጣላሉ ይህ አሊ ቧልታ ነው የምትል ወይም ደግሞ አንዳንድ ጊዜ አሁን ለምሳሌ አንዳንድ አወቅን የሚሉ እህት ወንድሞች በሳይንሱ አለም ማለት ነው እውቀቱን ያውቁ ይሆናል በተማሩበት ፕሮፌሰሮቻቸው ዶክተሮቻቸው መምህሮቻቸው ባስተማሯቸው ልክ ያውቃሉ ልክ ነው ግን ሃይማኖትን መከተል በምግባር መቅናት ሌሎች እኛን ኢትዮጵያን ስለሚጠሉን ኢትዮጵያውያንን ስለሚጠሉና በዓል እያከበርን ድሃ እንድንሆን ነው በዓላት ሁሉ የበዛው የሚሉ አሉ ይሄ ውሸት ነው እስከ አጼ ኃይለስላሴ ድረስ የኢትዮጵያ ቤተክርስቲያንና ክርስቲያኖች በዓላትን ያከብሩ ነበረ በሀገራችን በዓል ማክበር ብቻ ሳይሆን እሁድ ቅዳሜ ራሱ ገበያ የሌለበት ጊዜ ነበረ ታዳ ምንድን ነው ሲባል በዚህን ጊዜ እሁድ ቅዳሜን እያከበሩ ገበያ ሲነግዱ የነበሩት እስከ ህንድ እስከ ኢራን እና ኢራቅ በተለያየው በመካከለኛው ምስራቅ ሁሉ እስከ ቻይና ድረስ እየተመላለሱ ሲነግዱ ትርፋማ ባለሞገስ ባለማረግ ነበሩ ዛሬ በአል አይከበርም በየከተማው ህዱ አይደለም በከተማው ያለው ህንፃ አይደለም በከተማው ያለው ፎቅ በከተማው ያለው ቤተክርስቲያን ሳይቀር በበዓሉ ነው የተሰራው ቤተክርስቲያን መምህር ናት መምህርነቷ አደግሞ ኑራ ልታኖረን እሷ አምላክኗ ነው አምላክ እኮ ጥይሞ አንከራ ሊከመር ያ የሰርጉ ባለቤት ጠለውን መጀመሪያ ቀምሶ አደነቀ ክርስቶስ ደግሞ ራሱ ሙሽራ ሲሆን መከረውን ተቀብሎ ጹሞ ጹሙ አለን ተቸንክሮ በሃይማኖታችሁ እንደዚህ ተቸንከሩ አለን አብልቶ አብሉ አለን አጠጥቶ አጠጡ አለን ለተቸገሩት ደርሶ እናንተም ድረሱላቸው አለን ስለዚህ እሱ አድርጎ ያሳየንን እኛም ልናደርገው ይገባል እንጂ ምን አለው ብትል ያልከውም የተሰረውም ይወድማል ይህ ማለት ግን የቤተ ክርስቲያን ቃል ኪዳን ይጎላል ማለት አይደለም በዛ በቤተ መቅደሱ ናና እንደ ቀያፋ ነበሩ ግንሳ በቤተ መቅደሱ ነበሩበት እንጂ ቤተ ሲነግዱበት ነው የኖሩት ስለዚህ ቤቴ የጸሎት ቤት ናት እንጂ የገበያ ቤት አይደለችም አሁንም ጉቦ እየተቀበሉ አገልጋይ መቅጠር በትክክል የሚገስጹትን ማባረር በመንግስቱም ቢሆን ሁለት ቦታ የሚረግጠውን በአፉ እየመከረ በልቡ የሚከደውን መውደድ መሾም ሆነ ክፋት ማለት ይሄ ነው ይህ ክፋት ታዳ ይነቅላል የሚነቅለው ደግሞ እግዚአብሔር እንጂ በዚህ ቦታ የመጣ በዛ ቦታ የመጣ ኃይል አይደለም ምህረት ድል ሰላም ብርታትና ሃይማኖት ፍቅርና ጽናት የሚገኘው ከእግዚአብሔር እንጂ ከሰዎች አይደለም ቅድም እንዳልኳችሁ አሁን ጦርነት አለ በየቦታው በዛም በዚህም አለ እንዳልኳችሁ ከልባቸው የሚታገሉ አሉ የእውነት ከፍቷቸው ተረድቷቸው ሁለት ቦታ የሚረግጡ አሉ ሆ ሲሏቸው ሆ የሚሉ አሉ ታዳ ከዚህ ሁሉ መሆን ሳይሆን የሚያስፈልገ አንተን በሃይማኖት ጸንተ እውነተኞቹን እንዲያወጣ እንዲያነጥርል ጸል አሁንም ደግም የምላችሁ እናንተ ለምን እንደዚህ ትላላችሁ እኔ መሳሪያ ይዛችሁ አትቅጠሙ ነፃ አታውጡ አላልኩም ነፃ የሚወጣው ግን ልብ ለልብ ተግባብተን አንድ ሁነን በፍቅር የጓደኛውን ጀርባ መቶ ፐርሰንት አምኖ ሲሰጠው ነው ማንም ማንን አያምነውም ጥለውን ጥለውን አያምንም የገዛ ጥለውን ራሱ የሚጠራጠር ሰውና ትውልድ ነው ያለው ይሄ ደግሞ ምን ያመጣብናል ብዙ ውልቂት እሳቱ በየቤቱ አሁንም እንዲፈነዳ ያደርገዋል ክፎችን እድሜ ይሰጣቸዋል መጀመሪያ ግን በእውነት በፍቅርና በሃይማኖት ስንመለስ ግን እግዚአብሔር አንድነትን ይሰጠናል ድምፃችን ሀያል ባለሞገስ ጥላትን የሚያንቀጠቅጥ የሚያርበደብድ ያደርገዋል ክንዳችን እንደ አንበሳ ክንድ የሚያደቅ ይሆናል ጸሎታችን ስሙር ስራችን ሁሉ የተሳካ ስኬት የሞላበት ይሆናል ደግሞ ክርስቲያኖች ጦርነት ሰላም አይደለም በጦርነት ሳይሆን እግዚአብሔር አምላክ የማያስፈልጉንን እኛን የሚጠሉንን ገንዘባችን የሚወዱትን አንድነታችንን የሚጠሉንን እግዚአብሔር አምላክ አስወግዶልን ሰላም የሚፈልጉትንና ሰላም የሚሰጡንን ያምጣልን እያልን መጸለይ ጸሎት ይሄ ነው ከዚህ ውጭ ሌላ ጸሎት የለም በለው በዚህ ውጣ በዚህ ግባ ብትለው ልብ አንድ ካልሆነ ምን ፍሬ አለው ምንም ፍሬ የለውም እኮ አሁን አያቸዋለው ልክናቸው ከስሜት ይሆናል ግን ከስሜት ሳይሆን ከእውነት ከምላስ ሳይሆን ከልብ ለተሪዮ ሳይሆን በእምነት መሆን መቻል አለበት ያ ሲሆን በድምፅ ግንብ የሚያፈርስ አምላክ አለን እኛ እንድሆነን ድምጻችን ስናሰማ ያለ ጥይት ያለ ተኩስ አርበት ፍቶ አምሸክሽኮ የሚጥል ሀያል አምላክ አለን በትክክል ወደ አምላክ ከተደገፈ በገዛ ፍልስፍናችንና ጥበባችን ከሄድን ግን እግዚአብሔርን የሚፈሩትና እግዚአብሔርን ገንዘብ የሚያደርጉት አርበኞች እስኪመጡ ድረስ አሁንም መከራው ይቀጥላል አዎ ነፃ የሚያወጡን ሰማዕታት አሉን እነሱ ደግሞ ሰማዕታት ናቸው የተመረጡ ከእናታቸው ማዕፀ እህቶችም ወንድሞችም አባቶችም አሉ ሀገሪቱ አሁን ክፋት የወረራት ጊዜ ላይ ናት እስካሁን ያልጠፋ ነው የቅዱሳን ጸሎት ለኢትዮጵያ የተሰጣት ቃል ኪዳን የአባቶቻችን እንባ የእናቶቻችን እንባ እውነተኛ የሆኑት የአባቶቻችን ቡራኬ እየጠበቀን እንጂ እኛን እስካሁን የሚያቆይ እስካሁን የሚያጸና እስካሁን እንድንቆይ የሚያደርግ ምግባርም ሃይማኖትም የለንም ተምሸክሽከናል ሃይማኖታችን ሁሉ ወቅታዊ ይሆናል ባይሆናውንም እንዳልኳችሁ ደግሜ ደግሜ ክፋት እንዲነቀል ሰላም እንዲተከል ምን ማድረግ አለብን እግዚአብሔርን በእውነተኛው መንገድ በሃይማኖት እንጠይቅ በባለፈ እንዴት ታስታውሳላችሁ ከሶስቱ አንዱን ምረጡ ብያችኋል ከማን ከብልጽግን ነው ከፋን ነው ከሃይማኖታችሁ ብያለሁ እንግዲህ በሃይማኖት ጸንታችሁ የምትደግፉትን አካል መደገፍ ትችላላችሁ ለምን ብትሉኝ ሃይማኖት የሌለው ትግር ከንቱ ስለሆነ እኛ የአድዋ ድል በአለም ላይ የሌለ ጥቁሮች ያስመዘግቡት የጥቁሮች የበላይነት የተረጋገጠበት ተብሎ ተመዝግቧል ነጭ የጥቁር የበላይ አይደለም ጥቁርም የነጨ በታች አይደለም ስለዚህ ሁሉም በአምሳለ እግዚአብሔር ተፈጥረናል ነገር ግን ቁማር የሚወዱ ገንዘብ የሚወዱ ሰዎችን መበዝበዝ ባህሪያቸው የሆነ እነሱ የህሊና እስረኞች ሲሆኑ ነፃ እናወጣለን የሚሉ ክፎች አዎ ሰውን እያገቱ ካያለበት ቦታ ባህሪያ እያሉ ይሸጡት ነበረ ነጩም ባሪያ ተብሎ ይሸጥ ነበር ሲማረክ ጥቁሩም እንደዘው ይደረጋል በዚህ ጊዜ አንዱን ጌታ አንዱን ቫሪያ ያድርጉታል እግዚአብሔር ከፍ ያደርጋል እግዚአብሔር ዝቅ ያደርጋል ይሄ የጊዜ ጉዳይ እንጂ እነዛ ሲሸጡ የነበሩትም ጌቶች ነው አይደሉም የተሸጡትም ባሪያዎች ነው አይደሉም ጊዜ ጥሯቸው ቀን ጨልሞባቸው ጨለመው ጨልሞባቸው መጃአተው ነው እንጂ ዛሬ እኛ ወደን ባሪያዎች አልሆንም እኛ ወደን የክፋት አበጋዞች አልሆንም ራቁታችንን አንሄድም ከበጎነት ይልቅ በዚህ በምንጠቀመው ቴክኖሎጂ እንኳን መልካሙን ነገር ከማየት ይልቅ ክፋት ለመጎርጎር አይደለም የምንቻኮለው ከመተማመን ይልቅ ለመጠራጠር አይደለም የምንፋጠነው ፈልገ ነው ማለት ነው እምነት ያለው ይቅር የሚል እግዚአብሔርን የሚፈራና በእውነት የሚራመድ ሰው እግዚአብሔር እውነት ነው ምላችሁ እዩ ምን ይላል መሰላችሁ ክፋትን የማያደርግ ሰው እግዚአብሔር ከስድስቱ ይጠብቀዋል ከሰባቱም ይጠብቀዋል ይላል ሰባት ፍጹም ነው ከስድስቱ ከሰባቱም ማለት አይደለም ከሌላ ከሚመጡ ጠላቶቹ ይልቅ እሱን አብረው ከሚመስሉት በሃይማኖት አብረህ እኛን ትመስለናለ በሀገራችንም አንድ ነው ከሚሉትና በልባቸው መክረው ከሚሸጡት ሳይቀር እግዚአብሔር ይጠብቀዋል ይላል አሁን እኛንስ እየተወጋን ነው በራሳችን አይደለም ታዳ በራሳችን እየተወጋን ስለሆነ ክፋት እንዲነቀልልን ሰላም እንዲመጣልን ያለመጠራጠር በሃይማኖት ወደ እግዚአብሔር መመለስ መቻል አለብን። ወደ እግዚአብሔር ካልተመለሱ እመኑኝ የሰላም ጊዜ አይቀርም ይመጣል ለሰላማውያን እግዚአብሔር ቃል ስለገባላቸው ለሚያለቅሱት ለሚያነቡት የእነዚህ ሰዎች ማንነታቸው ምንድን ነው ካላችሁ ሰውን ይወዳሉ ሃይማኖት አላቸው የሰውን ልጅ ሲያገኙት በዛን ጊዜ ተርፈው ከገሌ ብሔር ነ ይንቋቋ ትናገራለ ኃይሉም እኛን የሚመስል ሰው አገኘን ብለው ያላቸውን ሳይሰስቱ የሚያካፍሉ ደጎች ናቸው እኛውን የሆነ ሰው ቸግሮት ባንክ ቤት የተከማቸ ብር ኑሮን ኤሲ ባል አረ ምን አባቱን እንደዚህ እያለ ያል ጭራሽ ስሙን ለማጥፋት ነው እንጂ የምንታገለው እንዲናድርግ ስለዚህ መመለሳችን ከልብ መሆን አለበት ከዛውጭ ፎቅ ቢደረደር እንኳን የውርቅ የተሰራው ፎቅ እንኳን ንጹሃን እየተገፉ የተሰራው ፎቅ ማለት ነው ብዙም የሚወድም ነገር አለ ነገር ግን በዛ ሰማዩ በሚነድበት ሰማዩ መሬቱ በሚቃጠልበት ጊዜ ለመጥረፍ ሁሌም እንደምላችሁ ሃይማኖታችሁን ከመግባራችሁ ጋር ያዙ ምታተርፈው ይች ብቻ ነት ዛውጭ ሌላ በታይ ብትሉ በዛ ብትሉ በዚህ ብትሉ እመኑኝ ለውጥ ወየ የሆነ የመንግስት ቅያሪ ልታዩ ሰላም ግን የሚመጣው በዚህ አይደለም እግዚአብሔር የቁጠውን ጅራፍ አንስቷላሁ እየጠረገ እያጸዳ ነው በዚያን ጊዜ የሚተርፉት ማህተማ መንፈስ ቅዱስ የተሰጣቸው ናቸው ያን ደግሞ የሚሰጣቸው ትምህርቱን ምርክቱን የሚሰጣቸው እግዚአብሔር ነው እንጂ ከገሌ ወገን ስለሆኑ በገሌ መንገድ ስለሆኑ አይደለም እና ክፋት ይነቀላል ሰላም ይተከላል በሚል ርስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ ከቪዲዮ ጋር አብሬያችሁ የቆየውት እኔ ወንድማችሁ ያዕቆብ ዘልበረድ ይፈጠነ ነበርኩ እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልና ስለተከታተላችሁኝ ያመሰግናለሁ አሁንም ስም ገጠር ላይ በጣም ብዙ ችግር አለ መራዳት የምትፈልጉት ወንድሞቼ የተለመደው ቦታ ላይ አካውንት አስቀምጥላችኋለው የኮሜንት መጫ ቦታው ላይ እና ዲስክሪፕሽን ቦክስ ላይ በዛ ማስገባት ትችላላችሁ